የቻይናው መከላከያ ሚኒስትር ሊሻንኩፉ ወደ ሞስኮ ማቅናታቸው ቤጂንግ ለሩሲያ ይዞች ባይ መሆኗን ያመላክታል ምዕራብ መራሹን ሊብራል ዴሞክራሲ አለም ስርዓት ለመገዳደር ውጥን ያለው ጉዞ ነው ቤላሩስም ይገባሉ ሚኒስክና ብቻቸውን አለመሆናቸው ይረጋገጣል ይላሉ የፖለቲካ ተንታኞች አለም በማን ተመራ ምራብ ዘመም ትውን ወይስ ወደ ምስራቅ ዘመም ዳግም ትመለስ አዲስ የዓለም ስርዓትን ትከተል የምድራችን ስጋትና የቤት ስራ ሆኗል በሰው ልጅ ታሪክ አውዳሚ ተብሎ ከተመዘገበው ሁለተኛው የዓለም ጦርነት ወዲህ ሀገራት ቀውሱን ላለማየት ስርዓቶችን አብጅተዋል በመሪዎች ዓለም አቀፍ ተቋማት ተመስርተው ትብብርን ፈጥረዋል ነፃ የዓለም ስርዓትን ለመገንባትም ተሞክረዋል እንዲህ አይነቱ የዓለም ስርዓት ደግሞ አሜሪካ ከየተኛውም ኃይል በላይ በድል አድራጊነት ጎልታ እንድትወጣ አድርጓታል አሜሪካ መራሹ አለም በዛኒዋ ሶቪየት ህብረት ቢፈተንም ዋሽንግተን ፖለቲካዋን ባለም መድረክ ላይ የሰመረ እንዲሆን በር ከፍቶላታል ጤና የገንዘብ ስርዓትና ሌሎች ዓለም አቀፍ ቁልፍ ትብብሮች ላለፉት 75 ዓመታት ለዓለም ስርዓት መገንቢያነት ሚናቸው የዋዝ አልነበረም በእርግጥ አሜሪካ መራሽ መሆኑ ጠያቂ ውስጥ ያስገባዋል ከሁለተኛው የዓለም ጦርነት በኋላ እንደ እስራኤል ሰሜን ኮሪያ ና ታይዋን የመሳሰሉ ኃይሎች ብቅ ማለታቸው ደግሞ ከኮሪያ ልሳነ ምደር እስከ መካከለኛው ምስራቅ ብሎም በኢንዶ ፓስፊክ ቀጠና አዲስ የፖለቲካ ትኩሳት ተቀስቅሷል አለም ከሁለተኛው የዓለም ጦርነት በኋላ የሰላም አየር ተነፈሰች የሚሉ ቢኖሩም በ1949 የጥቂቶችን ጥቅም ለማስከበር ኔቶ ተቋቋመ ከ1947 እስከ ሶቪየት መውደቅ 1980ዎቹ የዘለቀው ቀዝቃዛው ጦርነትም በሶቪየት መራሹና በአሜሪካ ፍትጊያ ውስጥ ገባ ሰላምም አልነበ ነበረም የሚሉም አልጠፉም በቀዝቃዛው የዓለም ጦርነት ወቅት አሜሪካ ነጻ የዓለም ስርዓትን በምዕራብ አውሮፓ ደቡብ ፓስፊክ በጥቅሉ የምዕራቡን ንፍቀ ክበብ ገቢራዊ አድርጋበታለች አለምን በዲሞክራሲ ስርዓት በመክፈል ዛሬም ድረስ ዘልቃበታለች አሜሪካ ማህበረሰባዊነትን ለመከላከል የፈጠረችው የዓለም ስርዓት መሆኑ ነው በዩኤስ እና ዩስስአር መካከል የነበረው አለምን የመጠቅለል ርዮት ታይቶ የማይታወቅ የዓለም ስርዓትን ፈጥሯል በ በ1991 ሶቤት ህብረት ስትፈርስ ዋሽንግተን አንድ የዓለም ስርዓትን ፈጥራለች የመልካም ባለም አቀፍ ስርዓት ላይ ከእኔ በላይ ማን በሩ ተከፍቶላታል በወታደራዊ በቴክኒካል መስኮች በየጊዜ ወሳኝ መረጃዎችን እንለዋወጣለን እንዲሁም የጋራ ጦር ለመምድ በተለያዩ አካባቢዎች በሩቅ ምስራቅ በአውሮፓ በባህርና በየብስ እንዲሁም በአየር ላይም እናደርጋለን ዛሬ ላይ ደግሞ ሩሲያ ማንሰራራት ቻይና ግስጋሴዋ አደገኛ መሆኑ ምን አይነት የዓለም ስርዓት ሊፈጠር ነው ዋሽንግተን መራሹ የሊብራል ዲሞክራሲ አስተሳሰብ ይንኮታኮታል ወይስ ይፈተናል የበርካቶች ጠያቂ ሆኗል በእርግጥ ዋሽንግተን በቀላሉ እጅ ትሰጣለች ተብሎ አይጠበቅም አሜሪካ በቻይናና በሩሲያ መፈተኗ እንዲሁም በምዕራቡ ዓለም ክፍል ያሉ መሪዎች ከህዝባቸው ጋር ያላቸው ትስስር እንደወትሮ አለመሆኑ ከቤጂንግ ና ከሞስኮ ባሻገር የረቡ አለምም ወደ ራሱ የፖለቲካ ስሪት ማዘንበሉ ለአዲስ የዓለም ስርዓት በር መሆኑ ግን የሚካድ አልሆነም አሁን አለም እየተመራችበት ያለው የፖለቲካ ስርዓት ከነጩ ቤተ መንግስት የተቀዳ ነው የሚሉ ተንታኞች የቻይናው መከላከያ ሚስት ሩሲያን ና ቤላሩስን መጎብኘታቸው ለአወዛጋቢው የዓለም ስርዓት መዳከም በአንጻሩ አዲስ ስርዓት ለመፍጠር አረንጓዴ ምልክት अर के उस የቻይናው መከላከያ ሚኒስትር ሊ ለስድስት ቀናት ወደ ሀገራቱ አቅንተው በሞስኮ አለም አቀፍ ደህንነትና ጸጥታ ኮንፈረንስ ላይ ለመሳተፍ ዋነኛ አላማቸው ማድረጋቸው ጉዳዩን ቆም ብለው ለማሰብ አሜሪካውያንን አስገድዷቸዋል የቻይና መከላከያ ሚኒስትር ወኝ በኋላ ወደ ውጭ ሀገር ስጓዝ ይህ መጀመሪያ ነው እኔ በራሴ ይህንን ጉዞ ሳደርግ የሩሲያ ና የቻይና ግንኙነት ብርቱና ለየት ያለ መሆኑን ለሌለው አለም ለማሳየት ነው አስራ አንደኛው የሞስኮ ኮንፈረንስ ከአንድ መቶ በላይ አገራትና ስምንት ዓለም አቀፍ ተቋማት እንዲሳተፉበት ጥሪም ቀርበዋል ቻይናን ህንድን ደቡብ አፍሪካን ቱርክን እስራኤልን ሳውዲን ሰሜን ኮሪያን እና አረብ ምሬቶችን ያስታትፋልና ፖለቲካዊ ትርጓሚውም የጎላ ይሆናል በኮንፈረንሱ ላይ የአፍሪካ ህብረት የመንግስታቱ ድርጅትና የአረብ ሊግም ተሳታፊ እንዲሆኑ ፑቲን ጥሪ አቅርበውላቸዋል ክሪምሊን ዓለም አቀፍ ስጋቶችንና ቀጠናዊ የጸጥታ ቀውሶችን በዥያ በአፍሪካ በመካከለኛው ምስራቅ በላቲንና በአውሮፓ የጸጥታ ጉዳዮች ላይም ይመክራል ታዲያ ሩሲያ ባቀረበችው ጥሪ ላይ አንድ ምዕራባውያን ተጋባዥ ሀገር የለምና አዲሱን የዓለም ስርዓት ለማምጣትና ዓለም አቀፉን የፖለቲካ የበላይነት ከምዕራቡ ዓለም ወደ ቀድሞ ምስራቁ ብሎክ ሊመልስ ወይንም አዲስ ስርዓት ሊፈጥር ይችላል የሚሉ የፖለቲካ ተንታኞችም ተበራክተዋል ዋልታረገጥ ዓለምን መከተል ሳይሆን ሁሉን አካታች ሬዩትን መፍጠር ላይ ትኩረቱን ያደረገ ኮንፈረንስ መሆኑ ሁሉም አንደምታው ውስብስብ ይሆንባቸዋል የሩሲያ ውጭ ጉዳይ ሚኒስቴር የዩሮ አትላንቲክ ልሂቃን የዓለምን እንዋጥ አስተሳሰብ ለመክታት ኮንፈረንሱ ቁልፍ ነው ማለቱ አላማው ይሳካም አይሳካም ምራብ ጠል መሆኑ ግን ግልጽ ሆኗል ክቡር ፕሬዚዳንት ፕሬዚዳንት ሺጂንፒንግ ከሁሉም መሪዎች በተለየ ከእርሱ ጋር የቀረበ ግንኙነት አላቸው የእርስና የፕሬዚዳንት ወዳጅነት በመላው ቻይና በስፋት ይታወቃል የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ የቤጂንግና ወንቢንም ና የሩሲያ መሪዎች በተለያዩ መንገዶች ስልታዊ ግንኙነታቸውን ማድረጋቸውን ይቀጥላሉ ማለታቸው አላማው አወዛጋቢ አይሆንም ቻይና ና ሩሲያ ስልታዊ ትብብራቸውን በአዲሱ የጊዜ መረብ ውስጥ በማድረግ ያስቀጥላሉም ባይ ናቸው ሩሲያ ቻይና ኢራን በሩሲያ ገንዘብ ሩብል በመገበያየት ዶላርን ከአለም ለማስወጣት የሚያደርጉት ጥረትም በንግድ በዲሞክራሲ ና በሰላም ማስከበር ስም የተከበበችውን አለም ለማስለቀቅ ምራብ ዘመሙን ኃይል የመግፋቱ ጣውረድ ተደርጎ ይወሰዳል ሩሲያ የኢኮኖሚ ጫና ውስጥ ሆና የውጭ ፖሊሲዋን ከአጋሮቹ አንጻር መቃኘቷ ቺና ፑቲን አለም አቀፍ ፖለቲከኞች መሆናቸው ዴሞክራቶቹ በአገር ቤት ጫና ውስጥ መግባታቸው አዲስ አለም ስርዓት ይፈጥር ይሆን ወይስ ሩሲያና ቻይና የሚዘውሩት የጣምረ አዲስ ስርዓት ይፈጠር አሊያም አሜሪካ አሁንም በአለም ስርዓት ላይ የሙጥኝ ብላ ትቀጥል ይሆን ጊዜ የሚፈታው ጉዳይ ነው A personal welcome from the Russian president for the Chinese defense minister on his first foreign visit.